የዘለሉ እንትን የሚሉ ደፋር ልጆች አሉ እኛ መካከል። አሁን እኛ ሀገር እኮ አየር ላይ ያሉ መሬት ላይ ገና ያልወረዱ በቃ ዝያን ያበቡ ናቸው እና ያጫውል ብቻኛው ቴዎሎጂ መስላቸዋል ኤቫንጀሊካል ቴዎሎጂ። ቀደም ባሉት የቤተክርስቲያን አባቶች ዘመን ጠመንጃ ሁሉ ሳይቀር ይዘው ነው የሚታቆዙት። እዚያኛው ካምፕስ ያሉት ግን ኤቫንጀሊካሉ ካምፕስ ያሉት ይሄ ነገር መምጣቱን በቅጡ ያውቁ እንደሆነ እርግጠኛ አይደለሁ። ነገር ላይ ብቻ ማጠንጠን ግን በራሱ ልክ ነው ማለት እንችላለን። ከታሪክ የምንማረው ነገር ቢኖር ሰው ከታሪክ አለመማሩን ነው ይባላል። እግዚአብሔር ሁሉ ጊዜ ጽንፈኛ ሆነን እንድናገለግል በአንድ ኤሪያ ብቻ ሊያስመስል ይችላል። እንደዚህ ነበር እና ወይስ ላይ የሚያምኑት ድነትና ቅድስና ሁለት አይደሉም። እንዳይገታ እንዳይጨነግፍ የሪቫይቫሊስት ምንላቸው ምን ተበቃቸው ጥምብርኩስሽን ነው የሚያወሩት። እንስተልኝ የተወደዳችሁ የኒኮዲሞስ ሾው ተመልካቾች የኒኮዲሞስ ሾው ነው አዘጋጅና አቅራቢዋ ትግስት ኤጂጉ ነኝ። በኤልሻዳይ ቴሌቪዥንና በኒኮዲሞስ ዩቲዩብ ቻናል በየሳምንቱ የእንግዳ ፕሮግራም ይዤላችሁ ቀርባለሁኝ። አሁንም ዛሬ ባለፈው ሳምንት የጀመርኩትን ከፓስተር በቀለ ወልደ ኪዳን ጋር የነበረኝን ቆይታ ተከታዩን ክፍል ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ ግብዣዬ ነው። አሁንም በእኛም ዘመን ሆነ ቀደም ሲል በነበረው የቤተክርስቲያን ታሪክ አውንታዊ ጽንፈኝነቶች የተገቱበትም እየተገቱ ያሉበትም ሁኔታ አለ። ይሄ ደግሞ ቀደም ባሉ አባቶች ከመደርስ ውግዘትና አልቀበልም ባይነት አዲስን ነገር አልቀበልም ባይነት ነውና እንደው ፓስተር ይሄንን ነገር አንተ ብትናገር በጣም ያምርባል ብዬ አስባለሁ። ምክንያቱም በእግዚአብሔር ቤት ረጅም ጊዜ እንደመቆየትህ ብዙ እንደማገልገልህ ብዙ እንደማወቅህና ብዙ እንደማስተማርህ ግን ነገሩ ይሆን ይሆንን የሚልብ ደግሞ አይባሃልሁን ሁላችንም እናይባሃለን። በጣም ደስ ይለናል አንተን ስናስብ ለመስማት ለመቀበል ለመጠየቅ ነገሩን አገላብጦ ለመመርመር ያለ ፍቃደኝነት አለና ይሄ ነገር በሌሎች ዘንድ በብዙዎች ዘንድ በሁሉም ባይሆንም በብዙዎች ዘንድ ደግሞ አይስተዋልምና አሁን በተለይ በእኛ ዘመን በጣም ፍራስትሬት እንድናደርግ የሚያደርግ ነገር ሆኗል። እንግዳ ነገር እንደመጣብንም እንቆጥራለንና ሳናገርህ ግን ለዚህ ቃለ መጠይቅ እንግዳ ነገር አልመጣባችሁም አልከኝና ይሄ አልቀበል ባይነት እንዴት ነው በቤተክርስቲያን ታሪክ ምን ይመስል ነበር? ብዙ ላነሳልሽ ይችላልው በስምም ልጠቅስልሽ ይችላልው የንቅናቄዎቹን ስሞች ያነቃናቄዎቹንም ስሞችም ሳይቀር እንኳን ልጠቅስልሽ ይችላልው። እንደሱ ብዙ ሆኗል በታሪክ በጣም ብዙ ሆኗል። ለምን ሰው በእግዚአብሔር ሥራ ውስጥ ትልቅ ድርሻ ስላለው እግዚአብሔር እንደዚህ አድርጓል ከሰው ጋር አብሮ ለመስራት ፈቅዷል። እግዚአብሔር የሚገርም ነገር ነው ለመረዳት ለኛ ይከብደናል። እንዴት እግዚአብሔርን የሚያክል አምላክ እኔን ከምታክል ትንሽ ሰው ጋር እንዴት ነው እንደዚህ አብሮ የሚቀናጀው አብሮ የሚጣመደው? ሁለት በሬዎች እንደሚጣመዱ አንደኛው በሬ እኔ አንደኛው እግዚአብሔር እንዴት ነው እንደዚህ እግዚአብሔር ለሰው ይሄን ያህል ስፍራ እንዴት ነው የሚሰጠው? ብቻውን ቢሰራ ምንም ችግር የለው ሊሰራ ደግሞ ይችላል በእውነት ይችላል የማንንም ድጋፍ እገዛ ሳይፈልግ ሁሉንም ነገር ብቻውን መስራት ይችላል። ደግሞ ከፈለገ ደግሞ መላእክት ደግሞ አሉት ብዙ ነገር ማድረግ የሚችሉ አቅም ያላቸው አሉት። ግን ይሄ ስራ ግን ለመላእክት አልተሰጠ ለሰው ነው የተሰጠው። እና ከደካማ ሰው ጋራ መረዳቱ በጣም ትንሽ በጣም ትንሽ ስኮፑ በጣም ጠባብ ከሆነች ሰው ጋራ አብሮ ለመስራት እግዚአብሔር ፈቅዷልና ነው እነዚህ ነገሮች የሚሆኑት። እግዚአብሔር ለሰው
ይሄን ነጻ ፈቃድ የተባለ ነገር ስለሰጠው በጣም ትልቅ ሪስክ በቃ ወሰደ እግዚአብሔር። እንደዚህ ያሉ ነገሮች አሉ። ትምህርቶችን አሁን መውሰድ ትችያለሽ። አሁን በእኛ ሀገር አሁን ትምህርቶች አሉ። የጴንጤቆስጤ ትምህርት ሲመጣ መጥቶ እንግዲህ እኛ ሀገር እሱ መጥቶ እኔ አንድ 12 13 ዓመት ቆይቼ ነው ወደ ጌታ የመጣሁት። በአለም ሁሉ ነው አሜሪካ ነው የፈነዳው። ግን አሜሪካም ያሉ አብያተ ክርስቲያናት ነገሩን በአውንታዊነቱ ለማየት ለመቀበል አስቸግሯቸዋል። ጊዜ ወስዶባቸዋል። እዚህ ውስጥ እኮ ያለ ነገር ነው። አዲስ ነገር አይደለም። ያ ቅድም የጠራሁልሽ ሰውዬ ቻርልስ ፎክስ ፓርሃም ያልኩሽ ሰውዬ መከራውን ነው ያየው። አንደኛ ትምህርቱ በደንብ ተብራርቶ አልተጻፈም በመጽሐፍ ምናምን። ጥቅሶቹ አሉ መጽሐፍ ቅዱስ ውስጥ እና ብዙ የተለያዩ እንትኖች አሉና ምን ነበር በዚያን ጊዜ እነዚህ ሐዋርያቱ እነዚህ መጥመቱ መንፈስ ቅዱስ የተሞሉት በመጀመሪያው ጊዜ የተሞሉት ሰው በሚገባው ቋንቋ ነበር የተናገሩት። እነሱ በማያውቁት ሌላ ህዝብ ግን በሚሰማው ሐዋርያ ሥራ ምዕራፍ 2 ላይ እንደስፉ ነው። ከዓለም ሁሉ የመጡ ሰዎች ነበሩ። ሁሉም የየገዛ አገሩን ቋንቋ ይሰማ ነበር። ተናጋሪዎቹ ግን የሚናገሩትን አያውቁ። ስለዚህ ምን ብለው አሰቡ? ለወንጌል ስብከት ነው እግዚአብሔር ይሄን ቋንቋ አይሰጠው። ወንጌል ወደ ብዙ ሰው እንዲደርስ ብዙ ሰዎች በቋንቋቸው እንዲሰሙ ተናጋሪዎቹ ባያውቁትም እንኳን ቋንቋው ነው የሚል አመለካከት ነበር። እስከዛሬም ድረስ አለ አመለካከቱ። በአንድ በኩል ውሸትም ደሞ አይደለም። እና ፓርሃም ምን አደረገ? ቢቸግረው በዛ እሱ በነበረበት ዘመን እንትን አርጎ ማለት ነው ሰዎች ወጣቶች ሰዎች ምናምን አሰባስቦ እንዲሄዱ ወንጌል ለመስበክ በእምነት ብቻ እንዲሄዱ ቋንቋ ይሰጠናል እግዚአብሔር ብለው ለዛ ለምንሄድለት ሰው ለምንሄድለት ህዝብ የሚሆነውን ቋንቋ እግዚአብሔር ይሰጠናል። እኛ ብቻ አፋችንን መክፈት ነው። አፍን ክፈት ሞላዋለሁ የሚልም አለ ጥቅስም አለ። እንደሱ አይነት ጥቅስ ምናምን ይዘው ላከ ማለት ነው ወጣቶች። የሰራቸው ስተቶች አሉ። በጣም የሚያሳዝኑሽ የሚያስቁሽ ስተቶች ሰርቷል ሰውየው። ከጉጉቱ የተነሳ አንዱ ያደረገው ነገር ይሄ ነው። ጉጉቱ ያስደረገው ነገር አሰልፎ ወጣቶችን ምናምን ትናገራላችሁ በቃ እግዚአብሔር ይሰጣችኋል ሄዱና አፋችሁን ክፈቱ ምናምን ብሎ ላከ። እና ሄዱና ሞከሩት። እና አስቢው እንዴት መሳቂያ እንደሚሆን እንዴት ሂዩሚሊየትድ እንደሚሆን። አፈረ አዘነ። የሚገርምሽ ነው እንደዚህ ሆኗል ሰውየው። እንደዚህ ያሉ ማት ነገሮች ተደርገዋል ምናምን። ነገሩ ስላልነበ እንዴት እንደሆነ የሚነግር ሰው የለም። የተለማመደ ሰው የለም። በዛ ያለፈ ሰው የለም። ግን በኋላ እግዚአብሔር በዛው ሰው እጅ በዚያው ሰው ትምህርት በዚያው ሰው ለምንምድ የመንፈስ ቅዱስ ጥምቀት የሚባል ነገር እንዳለ ምልክቱን በልሳን መናገር እንደሆነ ግልጽ አደረገው። ዶክትሪኑ ወጣ። ፔንቴኮስታል ዶክትሪን የሚባለው ደህንን ምንድነው የመንፈስ ቅዱስ ጥምቀት የሚባለው ሁለተኛ ለምንምድ ከድነት የሚቀጥል ለምንምድ ከዛ በፊት ይሄ ትምህርት የለም። እነ ጆን ወይስሊ በጣም ትልልቅ የእግዚአብሔር ሰዎች ያምኑ የነበረው በዚያን ጊዜ ሶስት ነገሮች ነበር የሚታሰቡት። ኮንቨርሽን አለ። ኮንቨርሽን የምንለው ሰው ጌታን ሲያገኝ ዳግም ሲወለድ ማለት ነው። ቀጥሎ ሳንክቲፊኬሽን የሚባል ቅድስና የሚባል ሌላ ለምንምድ አለ። ሁለተኛ ሶስተኛ ደግሞ የመንፈስ ቅዱስ ጥምቀት የሚባል ሌላ ለምንምድ አለ። እንደዚህ ነበር እነ ወይስሊ የሚያምኑት። ከፓርሃም በኋላ ግን ድነትና ቅድስና ሁለት አይደሉም፣ አንድ ብቻ ናቸው። አንድ ነው። ሰው ሲድን ጌታን ሲያገኝ የእግዚአብሔር ልጅ ሲሆን ቅድስና ማብሮ ነው የሚሰጠው። በቃ ሁለት የተለያዩ ልምምዶች አይደሉም ተባለ ከፓርሃም በኋላ። የመንፈስ ቅዱስ ጥምቀት ግን ሁለተኛ ልምምድ ነው፣ ያም ድነትን የሚከተል ልምምድ ነው ተባለ። ዶክትሪኑ እንትን ይያለ መጣ ማለት ነው። በደንብ እየተጻፈ ግልጽ የሆነ መጣ። በፊት አልነበረም። እና እነዚህ አሁን እኛ ሀገር እኮ አየር ላይ ያሉ መሬት ላይ ገና ያልወረዱ በቃ እዚህ ያንዣበቡ ናቸው እና ያጫውልን
አየር ላይ ናቸው ያሉት። ልክ አውሮፕላን እንደሚበር ቁጥር ሄሊኮፕተር እንደሚበር ቁጥር መሬት አላገኘም ገና የሚያርፍበት መሬት አላገኘም። እንደሱ ያሉ ትምህርቶች አሉ። ትምህርቶች መጽሐፍ ቅዱሳዊ ናቸው። They are in the Bible. አሁን prosperity it is in the Bible. ዘዳግም 28ን ማንበብ ብቻ ይበቃል። ዘዳግም 28 የእግዚአብሔር ቃል ነው። ሲወራለት ትንሽ እዚያ ምናምን ሲባል ቆይቷል። መሬት ገና አልወረደም። ገና አልረገጠም። በደንብ ገና አልረገጠም። አየር ላይ ግን እናየዋል። ትንሽ ነገር የዘለሉ እንትን የሚሉ ደፋር ልጆች አሉ እኛ መካከል። ሙሉን አላወረዱልንም ግን ይዘሉና የሆነ ነገር ያወርዳሉ። የወረዱት ነገሮች ወደ ሙሉ መረዳት አላመጡንም ገና። ሙሉ አካሉ ጭንቅላቱን ደረቱን እጁን እግሩን ምናምን በሙሉ ገና አላሳዩንም። የሆኑ ክፍሎችን ግን አሳይተውናል። እንደሱ አለ ይወርዳል ብዬ ነው ማምነው። ይወርዳል የሆነ ነገር ያረጋሉ። ትንሽ ስተት በጤም ነገር እዛ ውስጥ ይታያል። ስተም ይታያል። ሪዲኩል ይሆናሉ። መሳቂያ ይሆናሉ። መሳለቂያ ይሆናሉ ምናምን። ሌሎች እሱን ሰምተው አይተው ሰብሰብ ይላሉ። ኩምሽሽ ይላሉ። እንደዚህ ያለ ነገር አለ። ፌስ ቲቺንግ ነው ሲያዩ። ፌስ ቲቺንግ ኢስ ቢብሊካል። ዘ ሆል ባይብል ኢዝ አባውት ፌስ አፍተር ኦል። መጽሐፉ እኮ በሙሉ ስለ እምነት እኮ ነው። ስለ ሌላ ነገር አይደለም። ስለ ስራ አይደለም። ስለ እምነት ነው። ምንድነው? በእምነት ነው የምንጸድቀው። በእምነት ነው የምንቀደሰው። በእምነት ነው የምናረገውን ነገር ሁሉ የምናደርገው። በእምነት ነው። ግን ወደዚህ እንትን ሲመጣ እምነትን አጉልተው የሚናገሩ ሰዎች ፌስ ቲቸርስ ተብለው መሳለቂያ ምናምን ተደረጉ። እንደዚህ ማለት ነው። እንደዚህ ይሆናል። ሐሰት ስለሆነ አይደለም። መጽሐፍ ቅዱስ ስለማያስተምረው አይደለም። እግዚአብሔር ያውቃል ምክንያቱን ሁሉ። ሙሉውን ምናልባት እኛ እናውቅም ይሆናል። ግን እኔ ተስፋ አደርጋለሁ ይሄ አሁን አየር ላይ እንደምትበረው ዝም ብላ እንደምትዞረው ሄሊኮፕተር ነው የማየው። አንድ ቀን ሙሉ በሙሉ ያርፋል። እዚች ምድር ላይ ያርፋል ብዬ ነው የማምነው። ከተጀመረ ቆይቷል። ጥቂት አመት ሆኗል እኮ አሁን። እና ዳብሮ የአካል ክፍሎቹን ሁሉ አብቅሎ እጁን እግሩን ጆሮውን አይኑን ምን ሁሉ አብቅሎ አንድ ቀን በቅርቡ ሜዳ አግኝቶ መሬት ላይ ያርፋል ይሄ ሄሊኮፕተር ብዬ እንደዚህ ተስፋ አደርጋለሁ። እና እንደዚህ ያሉ ሌሎችም ነገሮች አሉ። እንዲሁ ዋና የሆኑትን አንቺን በቅርብ የምታውቂያቸውን ነው እንደዚሁ የጠራሁልሽ። አሁን ይሄ ፓስተር በቤተክርስቲያን ውስጥ ያለው ሽኩቻ ወይንም ደግሞ መገፋፋት አለመቀባበል አዲስ ነገር አይደለም። ቀደም ሲልም የነበረ ነገር ነው። እንደውም በእናንተ ዘመን በቃላት ብቻ ነው የምትታኮሱት። ቀደም ባሉት የቤተክርስቲያን አባቶች ዘመን ጠመንጃ ሁሉ ሳይቀር ይዘው ነው የሚታኮሱት የነበረው ብለኸኛል። እና ከሚነሱት ሰዎችስ ምን ይጠበቃል? ከነሱስ ሀሳባቸው እግዚአብሔር የሰጣቸው ነገር እንዳይጨነግፍ እንዳይገታ የቀጠለ አለ? የተገታም አለ? ጫና በዝቶበት ተቃውሞን አልቋቋም ብሎ የተገታም አለ? እና እንዳይገታ እንዳይጨነግፍ የሪቫይቫሊስት የምንላቸው ምን ይጠበቅባቸዋል? አንዱ ቅድም አንቺ የተጠቀምሽበት ቃል አለ። ስለ ሚዛናዊነት ስንነጋገር ማመቻመች የሚል ቃል ተጠቅመሻል። ማመቻመች ሚዛናዊ መሆን አይደለም። አክቹዋሊ እሱ ራሱ የቃሉ ትርጉም ራሱ አሉታዊ ይመስለኛል። ማመቻመች ኮምፕሮማይስ ማድረግ ማለት ነው። ኮምፕሮማይስ ግን በአንድ በኩል ትክክለኛ ትርጉሙ መደራደር ነው። በሁለት ሐሳቦች በሁለት ነገሮች ማለት ድርድር አድርጎ ወደ አንድ ስምምነት መድረስ ነው ኮምፕሮማይስ። ማመቻመች ውስጥ ግን ድርድር የለም። ማመቻመች ጭልጥ ብሎ መሄድ ነው። ዛሬ ወደዚህ ነገ ወደዛ ምናምን መሄድ ነው። ምን ይጠበቃል ከነዚህ ሰዎች ላልሽው አንዱ አለማመቻመች ይጠበቃል። ኦፍ ኮርስ ከባድ ነው።
ከባድ ነው። በኢትዮጵያ ያለችው ቤተክርስቲያን ቴዎሎጂዋ by and large evangelical ነው። የታወቀ ቴዎሎጂ ነው። በጣም ብዙ ተከታይ የነበረው ቴዎሎጂ ነው እስከ ዛሬ 60 አመት ምናምን ገደማ ድረስ። የዛሬ 60 70 አመት ገደማ ጀምሮ ግን ሌላ ቴዎሎጂ መጣው። ዛውስት ያሉ የሚቃወሙት በተለይ አሉታዊ የሚሏቸውን ጽንፈኝነቶች የሚቃወሙት ብቸኛው ቴዎሎጂ መስላቸዋል ኢቫንጀሊካል ቴዎሎጂ አይደለም። ለነገራቸው መፈልገው አይደለም ሌላ ቴዎሎጂ መጣው። ፔንቴኮስታል ቴዎሎጂ አለ ለምሳሌ። ፔንቴኮስታል ቴዎሎጂ 20th century ላይ ጀምሮ አጋማሹ ገደማ ላይ በቃ አብያተ ክርስቲያናት ሁሉ የተቀበሉት ማለት እንኳን ይቻላል። ራሱን ችሎ የወጣ የራሱ ሙሉ ነገር ያለው ሙሉ አካል ያለው ቴዎሎጂ ነው። ትንሽ ቆይቶ ደግሞ ካሪዝማቲክ ቴዎሎጂ ደግሞ አለ። ካሪዝማቲክ ቴዎሎጂ አሁን እሱ ራሱን ችሎ ወጥቷል። ራሱን ችሎ በጣም ትልልቅ ምሁራን አሏቸው እነዚህ ፔንቴኮስታል ቴዎሎጂው ካሪዝማቲክ ቴዎሎጂው። እዚያኛው ካምፖስት ያሉት ግን ኤቫንጀሊካሉ ካምፖስት ያሉት ይሄ ነገር መምጣቱን በቅጡ ያውቁ እንደሆነ እርግጠኛ አይደለም። አዲስ ዘፈን መጥቶ ቢባለውና አማርኛ የሰሙት አይመስለኝም። ያ በዚያው በድሮ ዘፈን ዙሪያ ነው የሚደንሱት አለበለ የሚሽከረከሩት በድሮ ዘፈን ዙሪያ ነው። ግን አዲስ መጥቷል አየሽ። አሁን የኔ ቤተክርስቲያን ፔንቴኮስታል ቴዎሎጂ ወደ ኢትዮጵያ ሲመጣ ነበሩ ሌሎች ገነት ቤተክርስቲያን ነበረች ህይወት ብርሃን ነበረች ሁለቱ ሙሎንጌል መጣች። ብዙ ጩኸት ነው የነበረው ብዙ ኖይዝ ነው የነበረው በጣም ብዙ የሚነሱት ነገሮች በጣም ብዙ ነበሩ። የሚነሱት ነገሮች እንዲህ ያረጋሉ ያልተባለ ነገር የለም እና in just about 25 years ምናምን እድሜ ውስጥ ተቀበሉ ሌሎቹም ተቀበሉ። አይ እነዚህ ከእግዚአብሔር ናቸው ወንድሞቻችን ናቸው ወገኖቻችን ናቸው ያንድ አካል ብልቶች ነን ብለው ተቀበሉ። የሚገርመው ግን ዛሬ እነዚህኞቹ ደግሞ ሲነሱ ቀደም ያልኩሽ አየር ላይ ነው ያሉት ሄሊኮፕተሮቹ ያልኩሽ ሄሊኮፕተሮች ሲመጡ በጣም ግንባር ቀደም ተቃዋሚ ሆና የምናያት ሙሉ ወንጌል ነው ተቃውማለች። ያስገርመኛል ወይ ጉድ እኛም ተራ ደረሰን እላለሁ። ያም ተራ ደረሰን እናንተና እንደዚህ ነበር ዛሬ እኛም ደግሞ እንደዚህ ሆነን ምናምን እላልሁኝና ስትሬንጅ ነው ግን እውነት ነው። እንደዚህ ይሆናል ሰው እንደዚህ ነው። ግን ብዙዎቹ እንትን የሚሉት ምን ያህል መጽሐፍ ቅዱሳዊ መሰረት አላቸው ምን ያህል ታሪካዊ መሰረት አላቸው ታሪካዊ እንትኑን አይተዋሉ ቴዎሎጂካል እንትኑን አይተዋሉ ጊዜ ሰጥተው አይተዋሉ። አንዳንዶቹ የኔም ቤተክርስቲያን ሰዎች በአማራር ደረጃ ላይ ያሉት በሌሎቹም ጋር ያሉት እነዚህ አሁን ፌስ ቲቸርስ የሚባሉት ጋር ፕሮስፐሪቲ ጎስፕለርስ የሚባሉት ጋር እንደዚህ ገሌ ከሚባሉት ጋር ሄደው ስብሰባውን ተካፍለው የሚያውቁ ሁሉ አይመስለኝም። ታይተው አይታወቁም በዛ አካባቢ በጭራሽ። ኪዩሪዮሲቲ እንኳን ይዟቸው ምንድነው የሚሉት እስቲ ሊልና ዘቁጭ ብዬ እስቲ ሊየው እንደዚህ ምናምን ብለው አብዛኞቹ አንዳንዶች ይሄዱ ሰዎች አጋጥመውኛል። አንዳንዶች ሄደው ግን ቶፕ ሊደርሺፕ ኤሪያ ያሉት አይደሉም እዛ ሚድል ክላስ ላይ ምናምን ያሉት አንዳንዶች ብዙ ህዝብ የማያውቃቸው ሄደው ምናምን ያዩዋል አይተው ተደንቀው አቋማቸውን ቀይረው ቶታሊ ከኔም ብሰው ማለት ነው እንደዚህ ሆነው የመጡ ደግሞ አጋጥመውኛል። እና ይሄ ነገር ከሰው ባህሪም ጋራ ይተገራል። ከሰው ባህሪ ጋራ ሰው አክሴፕታንስ ይፈልጋል ተቀባይነት ማግኘት ይፈልጋል። እና እንደሱ ያለ ፈተና አጋጥሟቸዋል ብዙዎቹ እንጂ እንደዚህ ነው። ኤቫንጀሊካሊዝም ራሱ ወደ ኢትዮጵያ ሲመጣ
አሁን መቼም እግዚአብሔር ቶን ደህና ነው እንጂ እኛ እኮ እስከ ቅርብ ጊዜ ድረስ አሁንም ድረስ እንኳን አሁንም ድረስ ጴንጤ ሲባል ፕሮቴስታንት መሆን ጴንጤ መሆን እኮ እንደ ጥምብርኩስሽን ነው የሚያወጡት። በቃ እንደዚህ ነው እና እንደ ሰውም አንታይም እንደ ሰው እንኳን የሚገርም ነገር ነው። እና እነሱም ደግሞ እንግዲህ እንደሱ ነበርና እኛ ደግሞ መልሰን አሁን እነዚህን ጥምብርኩሳቸውን እናወጣለን ደግሞ አመነዚህንና እንትንም እንኳን ርግራህም እንኳን የለን በጣም ጨካኝ ነን በጣም እነዚህኞቹ ላይ ስንሰነዝር በጣም ጨካኝ ነው ወይ ትናንትና እኛ ላይ እንደዚህ ነበር የሚደረገው ዛሬ ደግሞ እኛም በቃ ተራ ደረሰንና ሌሎች ላይ እንደዚህ በጭካኔ መሰንዘር ምናምን ቻል ማለት ነው ምናምን እላለሁኝ ግን በቃ እንደዚህ ነው በቃ ታሪክ ከታሪክ የምንማረው ነገር ቢኖር ሰው ከታሪክ አለመማሩን ነው ይባላል if we learn at all from history what we learn is that man does not learn from history እንደዚህ ነው ነው ይባላልና እውነት ነው በእኛ እውነት ነው አገኝቻለሁ እውነት ነው የበጉ ሐዋርያት ፓስተር በዚህ ዘመን ቢኖሩ ጽንፈኞች አይባሉም ነበር ብለ ያስባሉ እነሱ ቆርቋሪ ናቸው መስራች ናቸው ከምን ጋር ተነጻጽረው ጽንፈኞች ይባላሉ አይሁዳውያኑ ይሏቸው ይችላሉ ከዛ ስለወጣ ክርስትና ከአይሁድ እምነት ስለወጣ አስተማሪዎቹም አይሁዳውያን ስለነበሩ እነሱ ሊሏቸው ይችላሉ አህዛብ ግን እነሱ ሊሉ አይችሉ ሌሎች ሰዎች እንደሱ ሊሉ አይች አዲስ ነገር ነው ይዘውልን የመጡትና እነሱ ስታንዳርዱን ሴት ያደረጉልን እነሱ ስለሆኑ ጀማሪዎቹ እነሱ ስለሆኑ ወይ አዲስ ትምህርት ብለውታል ጳውሎስን የለፍላፊ ምንድነው አዲስ ነገር ነው የሚያወሩ አቴናዎቹ አቴናዎቹ ልጅ ወሬ ይወዳሉ ሄዱ እሱንም ለመስማት ሄዱ በቃ ሌላ ስራ የላቸውም ይላል ወሬ ለመስማት ነው ቀኑ ሁሉ ያሳልፉት ይላል ስለ አቴናዎች ሲናገርና ሉቃስ ቆየው አርጎ ነው መቼም የሚገለጸው እና የለፍላፊ ምንድነው የሚያወሩ እስቲ ንስማው ብለው ሄዱ አወራ አወራና ስለ ሙታን ትንሳኤ ደሞ ነገራቸው እዚህ ሌላ ቀን እንሰማሃለን ደግሞ አሉ ሌላ ጥሩ ነው አትሊስት የእነሱ ይሻላል ሌላ ቀን እንሰማሃለን ብለውት ሄዱ ስለዚህ የእነሱ አዲስ ትምህርት በሚለው ነው የሚመደበው እንደሱ ይመስለኛል ፓስተር ወደ ዘመናችን እንደው ስንመለስ አብያተ ክርስቲያናት አጥቢያዎች ቤተ እምነቶች የሚታወቁበት ልዩ ልዩ መልክ አላቸው አንዳቸው አንዱን አጥብቀው ይይዛሉ ሌሎቹ ደግሞ ሌላውን አጥብቀው ይይዛሉ ለምሳሌ ትምህርት ላይ አጥብቀው የሚሄዱ አገልጋዮችና አብያተ ክርስቲያናት አሉ። የመንፈስ ቅዱስ ስጦታዎችን መለማመድ ላይ ደግሞ አጥብቀው የሚሄዱ አብያተ ክርስቲያናት አሉ። ትንቢትን አክርረው ይዘው በአንድ በኩል የሚበሩ አሉ። የእምነት ትምህርት ቀድም አንተ ያልከው የእምነት ትምህርት የሚለውን ደግሞ ይዘው የሚሄዱ አሉ። እንደዚህ የተለያየ መልክ አላቸው ብቻ ከየአቅጣጫው። ይሄንን በራሱ ጽንፈኝነት ነው ልንለው እንችላለን። ጽንፈኝነት ራሱ ደግሞ አሉታዊ ሳይሆን አወንታዊ ጽንፈኝነት ደግሞ ስናየው ዘላቂነት ያለው ነገር በታይም ያልተገደበ ነገር ነው። እግዚአብሔር ሁሉ ጊዜ ጽንፈኛ ሆነን እንድናገለግል በአንድ ኤሪያ ብቻ ሊያስነሳን ይችላል። ሁለት ጥያቄ ነው እንግዲህ አንድ ላይ የታየኩት። አዎ አቤተ ክርስቲያናቱ ብዙ አይነት ናቸው። መታወቂያቸው ብዙ ነው። እናውቃለን ኦሬዲ ስማቸው ሲጠራ የገሬ ሲባል ኦ እንደዚህ የሚሉት ደሞ ገሪስ ባል እንደዚህ የሚሉት እንደዚህ የሚያደርጉት ምናምን ይባላል። እኔ ሳየው ባንድ በኩል መጥፎ አይመስለኝም። ቤተክርስቲያን መልእክቷ እንደ ዳያመንድ ነው። ዳያመንድ ባለ ብዙ ፈርጥ ነው። ብዙ እንትን ሳሉት አይደለም ብዙ አንግልስ አሉት። በደም ተቆርጦ የወጣው ብዙ አንግልስ ብርሃንን የሚቀበልበት መልሶ የሚያንጸባርቅበት ምናምን በጣም ይለያያል። ውበቱም ደግሞ እሱ ነው አልማዝ የሚያሰኘው ምናምን። አይ ቲንክ ቤተክርስቲያን እንደሱ መልእክቷ እንደሱ ይመስለኛል። አንድ አገልጋይ ወይ አንድ አጥቢያ ቤተክርስቲያን ይሄን ሁሉ መልኳን አምንትን የሆነውን መልኳን ለማሳየት የሚችሉ አይመስለኝም። ምን ጊዜ ይበቃል?
ይበዛል አንድ ሰው አቅሙም ላይኖረው ይችላል አንድ አጥቢያ ቤተክርስቲያን አንድ መጋቢ አቅሙ መረዳቱም እንኳን ነገሮቹ ብዙ ናቸው በጣም ዳይቨርስ ናቸው ደሞ አስፈላጊ ናቸው የቤተክርስቲያን መልኮቿ ናቸው ጌጦቿ ናቸው ህብር የሆነ ቀለም አላቸው እና ስለነዚህ ሁሉ አንድ ሰባኪ አንድ ፓስተር እንዴት አርጎ ይችላል እና እግዚአብሔር ሆን ብሎ ይሄንን በያቤተ ክርስቲያናቱም እንደዚህ ያደረገ ይመስለኛል አን ይሄንን ስፈልግ እንትና ቸርች ነው የሚሄደው ይሄንን ስፈልግ ደግሞ እንትና ቸርች ነው እንትና ጋ ነው ይሄኛውን የማገኘው እንድንል እንዲህ ያለ ዳይቨርሲቲ አድርጓል በያስባለው በብልቶች መካከል ዳይቨርሲቲ እንዳለው ሁሉ ሁላችን አንድ አይነት አይደለንም ነቢያቱ እንኳን አንድ አይነት አይደሉ ነብይ እንላቸዋለን ዝም ብለን እንጂ አንድ አይነት አይደሉ የተለያየ ነገር ነው እንትናቸው ዳይመንሽናቸው የተለያየ ነው ሰባኪያኑም እንደሱ ነን እንደምታውቁ አንድ አይነት አይደለንም አንድ አይደለም አንደኛው ወደ ሆነ ነገር ያዘነብላል ሌላው ደግሞ ወደ ሆነ ነገር ያዘነብላል ስለዳግም ምጻት መስበክ የሚቀናው ሰባኪ አለ እዚያ ኤሪያ ላይ በደንብ ተፈቶ በነጻነት የሚናገር ምናምን ምናምን አለ ደህንነት ላይ የሚያተኩር አለ ቅድስና ላይ የሚያተኩር አለ አንድነት ላይ ፍቅር ላይ እንደዚህ የሚያተኩር አለ እና እግዚአብሔር እንደዚህ ያደረገ ይመስለኛል ብዙ ስለሆኑ መልእክቶቻችን ብዙ መልክ ስላላቸው ሁሉም በሙላት ወደ ሰው እንዲደርሱ በአካሉ ውስጥ እንደዚህ ደግሞ በአገልግሎትም ዙሪያ የተለያዩ ኤምፋሲስ የሚሰጡ ብልቶች እንዲኖሩ የእንትና ኤምፋሲስ ይሄ ነው የእንትና ይሄ ነው የእንትና ይሄ ነው የምንላቸው ሰዎች ያሉ ይመስለኛል አጥቢያዎችም ያሉ ይመስለኛል ስለዚህ አውንታዊ ነው ይሄ በራሱ እኔ አውንታዊ ነው ነው ጽንፈኝነት ነው ግን አውንታዊ ጽንፈኝነት አውንታዊ ጽንፈኝነት በዛ አቅጣጫ እግዚአብሔር አስተዋቸው ነው በቋሚነት በዛ አቅጣጫ ብቻ እግዚአብሔር አስነስቷቸዋል ማለት እንችላለን ምክንያቱም መጀመሪያ ላይ ስለ አውንታዊ ጽንፈኝነት ስናነሳ ምን ብለናል በአንድ ወቅት እግዚአብሔር ከቤተክርስቲያን ውስጥ የጠፉ እውነቶችን ለማምጣት የደበዘዙትን ለማጉላት ሰዎችን አስነስቶ ሊጠቀም ይችላል በሚል ነው አውንታዊ ጽንፈኝነትን ዲፋይን ያደረግነውና በቋሚነት የድሜ ዘመን አገልግሎታቸው ያ ሆኖ ሊያልፉ ይችላሉ እነዚያ አገልጋዮችና አጥቢያዎች it depends ይመስለኛል it depends እድለኛ ሰው ሆኖ ያ ሰው በሱ ያገልግሎት ዘመን ያ እሱ ኤምፋሲስ ሲሰጠው የነበረው ነገር ተቀባይነት ካገኘለት ወደ ሌላ ነገር ቢዘረጋ ችግር ምንም አይኖረው ግን አክሴፕታንስ ካላገኘ አሁን የድሮዎቹ እኮ አሁን ዛሬ ጥሩ ነው አለሙ በጣም ጠባብ ስለሆነች አንድ ቦታ ተቀምጦ ሁሉ ጋር መሰማት ይቻላል ድሮ እኮ ግን የነበሩት ሰዎች they had to travel በመርከብ ደግሞ አሁን አውሮፕላን የድሮዎቹ በመርከብ ሁለት ሶስት ወር መርከብ ላይ ጊዜ እየወሰዱ ማለት ነው ከእንግሊዝ አገር ተነስተው እስያ ለመሄድ አውስትራሊያ ለመሄድ ምናምን አሜሪካ እንኳን ትንሽ ከአውሮፓ ጠበብ ይላል አትላንቲክን ብቻ ነው የሚሻገሩትና መሄድ አለ ፊዚካሊ they had to move from place to place ቢሊ ግራሃም አሁን ወንጌል ሰባኪ ናቸው እሳቸው ምንም ሌላ ጉዳይ ውስጥ አልገቡም ወንጌል እንደሰበኩ ነው የሆዛና ኤቫንጀሊስት it's true sense na በቃ ሱን ሲያረጉ ነው ኖርስ ግን he had to travel a lot በኋላ ግን በሳቸውም ዘመን እንኳን ቴክኖሎጂው ደረሰ አንድ ቦታ ሆነው ብዙዎች እንዲሰሟቸው ሆኑ በእነዚህ በቴክኖሎጂው ውጤቶች እና እንደዚህ ሰብከዋል ሳቸው በመጨረሻዎቹ አመቶቻቸው አንድ ቦታ ሲሰብከው ዓለም ሁሉ እንዲሰማቸው ምናምን ሆኖ በፊት ግን ይሄ ሀርቱ ትራቭል እኛ አገር መተዋል አይደለም በ40ዎቹ ውስጥ አዲስ አበባ መተው እዚህ እንግዲህ ልባርጊ እንግዲህ የሆነ ቦታ አድረው ከዛ ደግሞ የሆነ ቦታ አድረው ምናምን እንደዚህ
እንደዚህ ድሮቹ እንደዚህ ተጉዘዋል ትልልቆቹ ምን ላቸው አሁን እነ ዲኤል ሙዲ የምንላቸው ነ ዌስሊ በፈረስ ነበር ደግሞ እሱ የሚጓዘው እዛ አገሩ እንግሊዝ አገር በፈረስ ወደ 7000 ማይል ተጉዟል ይባላል በፈረስ ጀርባ ነው የሚሄደው ላይብረሪውንም ጭነው ነበር የሚሄደው ይባላል ማንበብ ስላልለበት ለአገልግሎቱ መዘጋጀት ስላልለበት መጽሐፍ ቅዱሱን ብቻ አይደለም ይዞ የሚሄደው ሪፈረንስ ማቴሪያሎቹን ሁሉ ጭኖ በፈረስ መድሃኒት ምናምን ሁሉ ጭኖ በፈረስ ይጓዛል እና 7000 ማይል በፈረስ ዛው ዙሪያ በስማ መንገድ ላይ ነው እድሜውን የጨረሰው ማለት ነው መንገድ ላይ እና ያሁኖቹ ይሄ ሁሉ እንዲህ አይነት ፈተና ብዙ ላይኖርብን ይችላል ቁጭ ብለን አንድ ቦታ አሁን አንቺ እንደምታደርጊው ተቀድተን ነገሩ ወደ ዓለም ሁሉ ይሄዳልና እነሱ እንዲህ ያለ ይሄ ላክዠሪ አልነበራቸውምና ይሄም ይወስነዋል ነገሩን ይሄም ይወስነዋል ይላል ይሄም ይወስነዋል ይመስለኛል አንድ ነገር ላይ ብቻ ማጠንጠን ግን በራሱ ልክ ነው ማለት እንችላለን ስተት ነው አለልሽም ለምንድነው የማልለው የመጥራት ስራ የተሰጣቸው አገልጋዮች አሉ ጸጋቸው መጥራት የሆነ አሉ አሁን ክሩሴድ ስናደርግ የጀማ ስብከተ ወንጌል ስናደርግ ቦንኬን እንጋብዘዋል ወይ ያሁንሳቸው ደክመዋል እንጂ ዮንጊ ቾን እንጋብዛለን የታወቁ ሰዎች ናቸው መልእክታቸው ይታወቃል ዓለም ያውቃቸዋል ሰው ይመጣልናል ቦንኬ ሲመጣ ሰው ይመጣል የነዚህ አገልግሎት ይጣራል ከሩቅ ይጣራል እነሱን እንግዲህ ለሁለት ቀን ለሶስት ቀን ነው እናስመጣቸው ለአመት አናስመጣቸው ሁለት ቀን ሶስት ቀን ሰብከው አርተውልን ህዝቡን ነሱ ይሄዳሉ ከዛ በኋላ እኔ አንቺ ሌሎቹ ቁጭ ብለን ይሄን የመጣው ሰው ጋራ ጊዜ እንወስዳለን ሌላውን የሚማረው ነገር ምናምን እናስተምረዋል እና ለመጥራት የሚያገለግሉ የጸጋ ስጦታዎች አሉ ትንቢት አሁን እንደሱ እኛ ጋር ያሉት ነቢያት አሁን በአብዛኛው አገልግሎታቸው እሱ ነው ኢዩ ጋር ሰው የሚሄደው ለዴሊቨራንስ ነው ዴሊቨራንስ ፈልጎ ይሄዳል ዶክትሪን ለመማር አይደለም ኢዩ ፕሮግራም ላይ የሚሄደው ግን የኢዩ ቤተክርስቲያን ዶክትሪን አላት ሰዎችም አሉ አገልጋዮች ዶክትሪኑን የሚያስተምሩ አሉ የደህንነት ትምህርት መሰረታዊ የክርስትና ትምህርት የሚያስተምሩ አሉ ኢዩ ጌታን ያስቀብላቸውና ሸኛቸዋል እነኛ ይቀበሉና መቼ ይመቻል ስምህን ስጠኝ ስልክህን ስጠኝ ምናምን ብለው አድራሻ ተቀብለው በዚህ ቀን በዚህ ሰዓት እዚህ ቦታ መሰረታዊ የክርስትና ትምህርት እናስተምራለን እኛ ጋር አባል መሆን ከፈለክ በዚህ ቀናና ተማር ይላሉ ይጠራል ማንኛችንም ስንጠራ በማንሰማው ደረጃ እሱ ይሰማል እና ይጠቀምበታል ያንን ጸጋው ይጠራል ይመጣሉ ሰዎች ኢን ታውዘንድስ ይመጣሉ እነሱ ይቀበሏቸውና አድራሻቸውን ይዙና ቁጭ ብለው ያስተምሯቸዋል እንደዚህ ነው የሚሆነው ትልልቆቹን ሰዎች በእንጠላ ኖር አንድ ቀን ይመጣልሻል በቃ ያቺን ቀን ከመጣ አንቺ በሁለት አመት በሶስት አመት የምትሰሪውን ስራ ሰርቶልሽ ይሄዳል በሶስት አመት የሚሰራውን ጎርፍ ነው ዛፉን አነቃንቆ ማአት ፍሬ ከዛፉ ላይ አራግፎልሽ ይሄዳል አንቺ ከዛው ለፍሬውን የወደቀውን መሰብሰብ አለሽ ወቃ መጥረጊያሽን ይዘሽ ሙሬ ታውቂያለሽ ሙሬ የሚባል እንትን አለ ወፍጮ ምናምን ነው ምንጠርግበት ወፍጮ ላይ ዛ እህሎቹ ዱቄቱ ምን አይተሸረከተው ምናምኑ ይገባሉ አይደል ወፍጮው እንትሉስ በሙሬ እነሱን በቃ እንጠርጋቸውና ወደ ሰፌዱ ወደ እንቅቡ ውስጥ እንጨምራቸዋልና እሱ የኔ ስራ ነው ያንቺ ስራ ነው የሌሎች ፓስተሮች ስራ ነው የሌሎች ወንጌላውያን ስራ ነው እና እንደዚህም ያለ ጸጋ ያላቸው ሰዎች አሉ እነሱን አሁን ቁጭ ብለህ አስተምር ምናምን ብትያቸው አይችሉ ተልኳቸውም አይደለም በእውነት እግዚአብሔርም ለዚህ አይደለም ያስነሳቸው እንደዚህ ማየት መቻል አለብን ስለዚህ አንድ ነገር ብቻ አደረገ ብሎ ሰውን ጽንፈኛ ነው አሉታዊ ጽንፈኛ ነው ማለት አግባብ አይሆንም የአካል ስራ ነው እሱ ያራግፋል ፍሬውን ሌሎች ይሰበስባሉ
ምና የሚደረገውን ነገር ያረጋሉ። አሁን ሙዝ ከዛፉ ላይ አንድ ጊዜ ተቀጥፎ አይሸጥም። ግሪን ይያለ ነው የሚከተፈው እንደምንሰማው። ግሪን ይያለ አይበላ። ከዛ በኋላ መጥቶ ነው እንዲበስል የሚደረገው። እና የሚደረግ ነገር አለ። አሁን ሙዝ ነጋዴዎች ሆኑ ምናምን ሰማቸው የሚያደርጉት ነገር አለ ይገርምሻል። በብዙ ነገር ይጠቀማሉ። ትንሽ ቢጫ እስኪሆን ማለት ነው። እሱ የኛ ስራ ነው። የማብሰል ስራ ማለት ነው። የማብሰል ለመበላት እንዲደርስ ሙዙን ማድረግ የቀረነው ስራ ነው። ከኋላ ያለ ነው እሱን እንሰራለን። ያኛው ሰውዬ ግን በቃ እሱ ፊት ነው ያለው፣ ግንባር ቀደም ነው። እሱ የሚያደርገውን አድርጎ ይሄዳል። በእግዚአብሔር ድልድል ውስጥ ማን ይገባል? እሱ በደለደለው ነው የሚሄደው ነገሩ። አዎ፣ ብዙ ጊዜ እንደዛ የሚባሉ ጥያቄዎች አሉ። እሱ በቃ ይሄንን ብቻ ነው እንደዚህ የሚያደርገው፣ ይሄንን ብቻ ነው። ለምን እንደዚህ አታደርግም? ለምን እንደዚህ አታደርግም? አያውቁም። እንደዚህ የሚሉ ሰዎች በእውነት አያውቁም። ደግሞ ጠጋ ብለውም ይሄንን የፔንቴኮስታሉን ዓለም የካሪዝማቲኩን ዓለም አያውቁም። አይሽ ኤቫንጀሊካል ቲዮሎጂ ነው የነሱ። እውነቱ በሙሉ መነገር አለበት። ሰው እውነቱን ማወቅ አለበት፣ ሙሉውን እውነት ማለት ነው። ምንድነው ጳውሎስ የሚለው ለኤፌሶን ቤተክርስቲያን? አዎ፣ ከሚጠቅማችሁ ነገር አንዳች አላስቀረሁባችሁ። 3 አመት እኮ ነው የተቀመጠው በኤፌሶን። እንደዚህ አድርጎ አያውቅም። ከዛ ቀጥሎ የቆየበት ቦታ ቆሮንቶስ ነው። 18 ወር ብቻ ነው የቆየው። 50% አሳጠረው ማለት ነው። ቆሮንቶስ ላይ የዛን ግማሽ ነው የቆየው። ኤፌሶን ግን ሰፊ በር እግዚአብሔር ከፈተለት። እስያን በሙሉ ነው የደረሰው። በሙሉ እስያን በሁለት አመት ውስጥ ነው። ኢንፋክት እዛ ምዕራፍ 19 ላይ እንደሚናገረው አዛብ ሁሉ ናቸው የሰሙት። እና ሰውየው ደግሞ ጸጋው እንደዚህ ነው። ይሄንን ሰው መማር አለበት። እውነት ነው። ሙሉውን የእግዚአብሔርን እውነት ሙሉውን ሰው መማር አለበት። ግን አንድ ሰው ያንን ሁሉ ለማድረግ አይች ኢምፖስብል ነው። የሚቻል ማለት ኢምፖስብል ነው። እውቀቱም የለንም እንጂ እውቀቱም የለንም። አንድ ሰው በዚህ እኔ ብርቱ ልሆን ይችላለሁ፣ በዚያኛው ሌላ ብርቱ አለ፣ በዚህኛው ሌላ ብርቱ አለ። እኔ በማስተማር ልበረታ ይችላለሁ፣ በመጸለይ ሌላ ብርቱ አለ። ሰዎችን በጸሎት ማሳደግ የሚችል ሌላ ብርቱ አለ። ያን ሰው አይ ሃቭ ቱ ብሪንግ ሂም ኢንቱ ዘ ፒክቸር። ብቻዬን ሁሉን ካልሰራሁ ብዬ የተገልጋዩን ህይወት ማበላሸት የለብኝ። የሚጠቅመው ጸጋ ካለበት ፈልጌ ማምጣት አለብኝ። በዚያ ጸጋ ህዝቡ እንዲጠቀም ማለት ነው። ቤተክርስቲያን ሰልፍ ሰፊሽንት የሆነ ቸርች የለም። ሰልፍ ሰፊሽንት የሆነ አገልጋይ እንደሌለ ሁሉ ሰልፍ ሰፊሽንት የሆነ ቸርችም የለም በራሱ። እንግዲህ አሁን ቸርች ሁሉ አገልጋዮች አሏት፣ ብዙ አገልጋዮች አሏት። ግን እንደ አጥቢያ ከተነጋገር እሷም ብቻዋን ራሷን የቻለች አይደለችም። ከሌሎች ጋር እየተጋገዘች ነው መስራት ያለባት። ሌላ ጋር ሌላ ጸጋ አለ ማየት አለባት። እሱን ለክርስቶስ አካል የተሰጠ ነው። ደፍራ ሄዳ ወንድማችንና ዛሬ እህታችን ነኝና እዚህ አገልግይን ምናምን መባባል ያስፈልጋል። ብዙዎች እኮ እንደሱ አያደርጉም። በራሳቸው ሰው ብቻ እኛ አለን የራሳችን የቻልንን እኛ ምና እንዲህ ብሎ ቋንቋ የለም። ራሳችንን የቻልን ብሎ ነገር የለም። የአካሉ ብልቶች እዛ ውጪ ሞልተዋል፣ በየቦታው ሞልተዋል። ብዙ ጸጋ ውጪ አለ። እነሱን አምጥተን ይሄም እኮ እግዚአብሔር ቤት ነው ኑና አካፍሉን እንጂ ጸጋችሁን ማለት አለብን። በጣም እንትን የሆነን እኔ ከትዕቢት ለይቼ አላየውም። ይሄንን ከትዕቢት አሮጋንስ እኔ ጋር የሌለ ምን አለ ከእኔ ወዲያ ላሳር፣ እንደዚህ አይነት ነገር እሱ አይሰራም፣ አይሰራም። እግዚአብሔር ልጆች አሉት፣ በሁሉ ቦታ አሉት። እና በውስጣቸው ያለው የእኛ ነው፣ ሀብታችን ነው፣ መጠቀም አለብን። እኔ ጋር ያለው ምእመን ለምን ይጎዳ? ብዙዎች እኮ ምእመናን አሁን እኔ አውቃለሁ፣ አሁን በራሳችን ቤተክርስቲያን አውቃለሁ፣ ውጭ ያለውን እያዩ እየሰሙ መሄድ ግን በጣም እየፈለጉ ይፈራሉ። እዛ የታየሁ እንደሆነ በኋላ ቤተክርስቲያን ምን ትለኛለች? በቴሌቪዥንም አንዳንድ ጭ በቴሌቪዥን እንዳትቀርጹኝ ይላሉ። የሆነ ነገር ይሆንላቸውና ምስክርነት ሲጠየቁ በቴሌቪዥን መቀረጽ አልፈልግም ይላሉ። እግዚአብሔር የሰራውን ስራ ከመናገር ራሳቸውን ይገታሉ። ፍርሃት ይሄ ጥሩ አይደለም። እንዲህ ያለ ገዥነትን በቤተ ክርስቲያን ላይ ኒው ቴስታመንታል አይደለም፣ በምእመኑ ላይ ገዢ እንደሆነ አይደለም። እኔ እዛ ያለሁት ምእመኑ በነፃነት መንቀሳቀስ አለበት። በነፃነት ከስህተት መጠበቅ ጥሩ ነው። ስህተት ከሆነ እሱን በደንብ አስረድቶ እንዲህ አይነት ጥንቃቄ እያደረግሽ እዚህ ኤሪያ ላይ ራስሽን እየጠበቅሽ ምናምን ደግሞ ተከታትለሽም ቼክ እያደረግሻቸው ምናምን እንጂ እዚህ እንዳትሄዱ ወይ ይሄማ ጥሩ አይደለም።
የተወደዳችሁ ተመልካቾቻችን እጅግ ከምንወደው ከፓስተር በቀለ ወልደ ኪዳን ጋር የነበረኝን ቆይታ ከሰዓት አኳያ ዛሬ እዚህ ላይ እናበቃለን። በሚቀጥለው ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። መልካም ሳምንት።